በዘንድሮ የ12ኛ ክፍል ፈተና ከ3000 በላይ ተማሪዎች ለማስፈተን ዝግጅት እያደረገ መሆኑን የወልቃይት ጠገዴ የሴቲቱ መራዞን ትምህርት መምሪያ አስታወቀ። መምሪያው ተማሪዎች የተሻለ ውጤት እንዲያስመዘግቡ ወላጆች የበኩላቸውን ድርሻ መወጣት እንዳለባቸው ማሳስበዋል። ያየፈንቴ ተጨማሪ አለው። ተማሪ ካሳውን ተፈራና ተማሪ ነጻነት በሪሁን በአማራ ክልል ወልቃይት ጠገዴ ሰቲቱ መራዞን በቃብታው መራወረዳ ባዲር ዲውለተኛ ደረጃ ትምህርት ቤት የዚህ አመት የ12ኛ ክፍል ተፈታኝ ተማሪ ናቸው። ተማሪዎቹ ለፈተና ዝግጅት ይረዳቸው ዘንድ በክፍል ውስጥ ከመሰጣቸው የትምህርት ክፍለ ጊዜ ባለፈ መምህራን በትርፍ ሰዓት በማስተማር የተለያዩ ገዛዎችን እንደሚያደርጉላቸው ተናግሯል። መምህራን ከሚያደርጉላቸው ድጋፍ ባሻገር የተሻለ ውጤትን በማስመዝገብ ወደ ዩኒቨርሲቲ መግባት የሚያስችላቸውን ውጤት ለማምጣት በርትተው ያጠኑ እንደሚገኙ አጫውተውናል። ላይብራሪ ሁሌ ነው የምመጣው፣ አነባለሁ፣ ማንበብ ወዳለሁ፣ አዘውትራለሁ። እኔ አቅሜን በሚፈቅደው ወይም የማነባቸው ነገሮች ቀን ትንሽ ተኛለሁ፣ ሌሊትም አነባለሁ። በቃ አነባለሁ። ያልገባኝ ነገር ለመምህራኖች ለጓደኞችም ለቃ ይመልስልኛል ብዬ ለማስበው ሰው ሁሉም ሰው ጠይቃለሁ። የምፈልገው መጽሐፍቶችና ሌላ ነገሮችን ቤቴ ውስጥ እላለሁ። ከቤት ነው ማነባው። እዚህ መምህራን ምናምን ሲያስተምሩ ደግሞ በደንብ ከታተላለሁ። ያልገባኝ ጥያቄ ደግሞ አንዳንድ የእርፍትና ምናምን ሰዓት እጠይቃቸዋለሁ ማለት ነው። ተማሪዎች በኮሮናና በጦርነት ምክንያት ያልሸፈኑትን የትምህርት አይነት ከ9ኛ ክፍል ጀምሮ በትርፍ ጊዜያቸው የማካካሻ ትምህርትን በመስጠት ውጤታማ እንዲሆኑ ለማስቻል ጥረት እያደረጉ መሆኑን የትምህርት ቤቱ መምህራን ተናግረዋል። እስከ 6 ሰዓት ኖርማል ኮርስ እናስተምራለን። ኖርማል እንትናችን ከሰዓት ደግሞ በፕሮግራም አውጥተን ሰኞ፣ ማክሰኞና ሮብ ከሰዓት የተመለስን የ9ን የ10ና የ11ን ያስተማርን እንገኛለን ማለት ነው። እና ከዚህ በተረፈም ከኢንትራንስ ኤግዛም ጥያቄዎች ጋር ተያዙ ወርክሺቶችን ያዘጋጀን ያው ፕሪንት ያደረግን በላይብራሪም በየእንቱን ወለየ ክላሱ ለተማሪዎች ያዘጋጀን ያቀርብን እንገኛለን ማለት ነው። ለተማሪዎች ውጤት መሳካት የመምህራን ድጋፍ ብቻ ሳይሆን የህብረተሰቡም ድጋፍ ወሳኝ መሆኑ ይታወቃል። ከ9ኛ እስከ 12ኛ ክፍል ከ1 እስከ 3 ደረጃ ያዙ ተማሪዎችን ከ53000 ብር በላይ በማውጣት ሲደግፉ ያገኘናቸው ወይዘሮ አለማንባቸው ተማሪዎች ጥሩ ውጤትን ያስመዘግቡ ዘንድ ከነጻነት ማግስት ጀምሮ ከ1 ሚሊዮን ብር በላይ በማውጣት የተለያዩ ድጋፎችን ማድረጋቸውን ነግረውናል። ወደ 4 ትምህርት ቤቶች ሽልማት ሰጥቻለሁ። እዚህም ወደ ቃፍታ ሰከንደሪ ስኩል ሽልማት ሰጥቻለሁ። ወደ ትምህርት ቤት እዚህ ይሄንን ከጀመርኩ ክሎዝድ 1 ሚሊዮን ብር ይሆናል። የተለያየ ቦታዎች ማለት ነው። እስክሪብቶ፣ ደፍተር እና ዩኒፎርም ላይክ አፕሚ ነው። አባትና እናት የሌላቸው ወይም ደካማ የሆኑ ስራ የሌላቸው ወላጆች ለነሱ ዩኒፎርም እገዛለሁ። በቃብታው ምራ ወረዳ የዘንድሮን የ12ኛ ክፍል ሀገር አቀፍ መልቀቂያ ፈተና ከ400 በላይ ተማሪዎች እንደሚፈተኑ የወረዳው ትምህርት ጽህፈት ቤት ኃላፊ አቶ አባቴ የማነ ገልጿል። በአካባቢው ተወላጆች ለተማሪዎች እየተደረገላቸው ያለው ድጋፍ ለውጤታማነታቸው እንደሚያበረታታቸውም ተናግሯል። አጠቃላይ ወደ 431 ተማሪዎች አሉ በዚህ አመት የሚፈተኑ። በውጭ በሚኖሩ ባለሀብቶች ድጋፍ በሰፊ ድጋፍ የተደረገ ነው። የህዝብ ቤተ መጻሕፍትም እንዲሁም ማበረታቻ ለተማሪዎችም ለርዕሰ መምህራን ጥሩ ለሚሰሩ ርዕሰ መምህራን ማበረታቻ ሽልማት ይሰጡ ይገኛሉ። ይሄ ምንድን ነው? ተማሪዎች ከዚህ ድጋፍ ተነስተው የራስ አቅማቸው እንዲያጎለብቱ ከዚህ ድጋፍ የተደረገላቸው ይህን አይተው ተማሪዎች በትምህርታቸው ጠንካራ እንዲሆኑ ከዚህ ተነስቶ ደህና ደረጃ መድረስ እንዳለባቸው የሚያሳዩ ነገሮች በውጭ ባለሀብቶች ድጋፍ የተደረገ ይገኛል። በ2015 የትምህርት ዘመን ከ3000 በላይ ተማሪዎችን የ12ኛ ክፍል ሀገር አቀፍ የመልቀቂያ ፈተና ለማስፈተን ዝግጅት እያደረገ መሆኑን የዞኑ ትምህርት መምሪያ ምክትል ኃላፊ መምህር መንገሻ በርሄ ገልጿል። 14 ሁለተኛ ደረጃ ትምህርት ቤቶች 12ኛ ክፍል አስፈታኝ ትምህርት ቤቶች አሉ። የግሉ ተፈታኝም የመደበኛ ሬጉላሩ ማለት ነው 3179 ተማሪዎች የ12ኛ ክፍል የኦንላይን ፎርሙ ሞልቷል። ከወላጆች የሚጠበቀው ለልጆቻቸው ድጋፍ ማድረግ በእኛ አካባቢ በእርሻ በከብት እርባታ የሚተዳደር ህብረተሰብ እንደመሆኑ መጠን ዝናብ ሲዘንብ ወጣቱ የተማሪው ጉልበት ይፈልጋሉ እና አሁን 12ኛ ክፍል እስኪፈተኑ ነው ተጨማሪ ስራ እንዲያው ባይሰጧቸው ትምህርት ላይ ብቻ ትኩረት እንዲያደርጉ ወላጆች ግፊት ቢያደርጉ ቢያጠናክሯቸው ልጆች እርግጠኛ ነኝ ውጤታማ ይሆናሉ የሚል እምነት ነው ያለኝ። የዘንድሮ የ12ኛ ክፍል ሀገር አቀፍ ፈተና ከሐምሌ 19 ቀን ጀምሮ እንደሚሰጥ ታውቋል።